መልካም። በጋራ ውይይታችሁ መጀመሪያ ላይ የተነሳው እና በጣም አንኳሩ ጉዳይ እንዴት በትብብር ለሀገር ጥቅም ልንሰራ እንችላለን? ትብብር ሲባል በህግ፣ በፖሊሲ፣ በአፈጻጸም፣ በስልጣን መጋራት፣ ባለመዋከብ፣ ጥያቄዎቻችን ምላሽ በመስጠት በመተማመን ለሀገራዊ ጥቅም በጋራ መቆም የምንችልበትን እድል እንዴት መፍጠር ይቻላል የሚል አንኳር ሀሳብ ተነስቷል። ይሄ ማንኛውም ሀገሩን የሚወድ ስለ ልጆቹ ግድ የሚለው ነገን አርቆ የሚያይ የሚያስብ ግለሰብ ሊያስብበት ሊጨነቅበት የሚገባ ጉዳይ ነው። እንዴት በትብብር መቆም ይቻላል? አንድ ሰው ትዳር ሲመሰርት እንዴት ከህይወት አጋሩ ጋር በትብብር ይቆማል? ማለት ምንም አይነት ችግር፣ ምንም አይነት አጨቃጫቂ ጉዳይ አይፈጠርም ማለት አይደለም። ያን ለበለጠው ዓላማ ለልጆቹ ለነገ ሲል እንዴት ተቻችሎ ተወያይቶ ተመካክሮ ይኖራል ማስፋት ነው። ይህንን በሀገር ደረጃ እኔ የሚሻል የሚመስለኝ በሶስት ብንከፍለው ትብብር፣ ፉክክርና ምክክር ብለን ብንከፍለው ጥሩ ነው። በሁሉም ጉዳይ ትብብር ማምጣት ስለሚያስቸግር በምን ጉዳይ እንተባበራለን? በምን ጉዳይ እንፎካከራለን? በምንስ ጉዳይ እንመካከራለን ብለን ብንለይ ለልጆቻችን ጠቃሚ ነገር የምናመጣ ይመስለኛል። ለምሳሌ ትብብር የሚያስፈልገው በሀገር ጥቅምና ክብር ጉዳይ ነው። በሀገር ጥቅምና ክብር ጉዳይ ነገን አርቆ በማሰብ የግድ የኔ ፓርቲ የግድ የኔ መንግስት ሳንል ስለ ሀገርና ስለ ልጆቻችን መተባበር ያስፈልጋል። ብዙ ምሳሌ ማንሳት እችላለሁ፣ ግን ለምሳሌ ግብርና ከለውጡ በፊት 14 ሚሊዮን ሄክታር ፕላስ ኦር ማይነስ ኢትዮጵያ ታርስ ነበር። ዛሬ 25 ሚሊዮን ደርሰናል። ይሄ ሁላችን ርብርብ ይፈልጋል። 30 40 እንዲደርስ የሁላችንም ጥረት ይፈልጋል። ለምን? ካላመረትን እንለምናለን። ከለመን ደግሞ ነጻነት የሚባል ነገር የለም። ክላስተር ቴክኖሎጂ ኢሪጌሽን እንዲስፋፋ የሁላችንም አቋም መሆን አለበት። አሰራሩ ላይ ጥያቄዎች ሊፈጠሩ ይችላሉ። ልማቱ እንዲመጣ ግን በጋራ መቆም ያስፈልጋል። ለሀገር በጣም ወሳኝ ስለሆነ በምግብ ሉዓላዊነት ያላረጋገጠ ሀገር በፖለቲካ ሊያረጋግጥ አይችልም። እየለመን በሁሉ ነገር ነጻ መሆን ስለማንችል ከልመና መውጣት የምንችልበት መንገድ ላይ በፓርቲ በአይዲዮሎጂ ሳንታጠር ብንሰራ ለልጆቻችን የሚፈይድ የሚጠቅም ይሆናል። ሁለተኛው ፉክክር ነው። የምንፎካከርባቸው ጉዳዮች መኖር አለባቸው። በዚያ ውስጥ መንቃት፣ በዚያ ውስጥ መማማር፣ በዚያ ውስጥ የበለጠ ሀሳብ መውለድ ስለሚያስችል፣ ለምሳሌ በፖሊሲ ጉዳዮች። ፖሊሲ ጉዳይ ሲባል የብልጽግና መንግስት የኢትዮጵያን ኢኮኖሚ የግብርና መር ወይም የኢንዱስትሪ መር ወይም የቱሪዝም መር እያልን አንድ በአንድ ብንሄድ ስለማያዋጣ ብዝሃ ዘርፍ እናርገው። ብዝሃ ዘርፍ ሆኖ ግብርና፣ ኢንዱስትሪ፣ ቱሪዝም፣ ማይኒንግ፣ ቴክኖሎጂ ፓራሊ ማደግ አለባቸው። ፈጥነን ለማደግ በአንድ ሴክተር ላይ ዲፔንድ መሆን በቂ አይደለም ብሏል። ለምሳሌ አንዱ ፓርቲ የለም፣ ይሄ ፎከስ ስለሚያሳጣ በአንዱ ብቻ እናተኩር ይችላል። አንዱ ደግሞ የለም፣ አምስት በቂ አይደለም፣ 10 መሆን አለባቸው ሊል ይችላል። እንደዚህ አይነት ክርክሮች ጉዳት የላቸው። ለህዝባችን እንገልጣለን፣ እንማማራለን፣ እንፎካከራለን። የተሻለ ገዢ ሀሳብ ያለው ሰው ለማሸነፍ እድል ያገኛል። ለምሳሌ አሁን ወንድሜ አሸንፎ እንደመጣው ልክ እንደሱ ይሆናል ማለት ነው። በፖሊሲ ጉዳይ እንፎካከርም ብንል አይሆንም። ምክንያቱም እያንዳንዱ ፓርቲ የቆመበት ፒላር ምሰሶ የተወሰነም ቢሆን የሚለይበት ነገር ስላለው ያ ልዩነቱን ማሳየት የሚችልበት የፖሊሲ ፉክክር ያስፈልጋል። ሶስተኛው በጣም የሚያስፈልገን ጉዳይ ምክክር ነው። አሁን የምናደርገው የምክክር አንዷ ጫፍ ልትሆን ትችላለች። ዋናው ግን ምክክር የሚያስፈልገው ትናንትና ላይ ስብራቶች ስላሉ ነው።
ሳንመካከር ያን ቁስል መጠገን ስለማንችል ያን ስብራት መጠገን ስለማንችል መከረን ተወያይተን ህዝባችን አወያይተን ዘላቂ እንዲሆን አድርገን መፍትሄ ለማስቀመጥ ምክክር ያስፈልጋል። መንግስታት መጥቶ ቁጥር የነሱን አቋም ኢምፖዝ ከመያደርጉ ተወያይተን ማድረጉ ያስፈልጋል። አሁን ችግር እየገጠመ ያለው ምን ላይ ነው? ጥቂት ፓርቲዎች ነገ ውስጥ ነው ያሉት። ነገን ለማዋጀት፣ ነገን ለማሻሻል፣ ነገን ለማዘመን፣ ነገን ለመለወጥ የሚጥሩ አሉ። ጥቂት ፓርቲዎች ሙሉ በሙሉ ትናንትና ውስጥ ነው ያሉት። ስልጣን በትናንትና መንፈስ የሚያስቡ ሰዎች አሉ። ሀገር በትናንትና መንገድ የሚያስቡ ሰዎች አሉ። ከአንድ ሰፈር ወጥተው ኢትዮጵያን የሚያውቁ የሚመስላቸው ሰዎች አሉ። ትናንትናና ነገን ዛሬ የሚባል ድልድይ ሳንሰራ ልናገናኝ አንችልም። ወሪያችን ሁሉ አራምባና ቆቦ እንደሚባለው ነው፣ አይገናኝም። እንዴት ነው ትናንትናን በምክክር አርቀን ጠግነን ነገን በጋራ ራእይ በጋራ መልከታ ቢያንስ ማዕቀፉን አስቀምጠን አፈጻጸም ላይ ደግሞ የተፎካከርን የምንሄደው ካላን በቀር የምናስባትን ኢትዮጵያ በቀላሉ ማረጋገጥ አንችልም። እናንተም እንደምትታዘቡት በጣም ብዙ ፍላጎቶች አሉ፣ በየፓርቲም ይሁን በፓርቲ ውስጥ። እነዚያን ፍላጎቶች አስማምተን ተሸክመን መሄድ የምንችለው ሀገርን ስናስቀድም ነው። ከኔ ከፓርቲ ኢትዮጵያ ትበልጣለች፣ ኢትዮጵያ ትቅደም፣ ህዝቦቿ ይቅደሙ፣ ከዚያ ቀጥሎ የፓርቲ ፍላጎትና የግለሰብ ፍላጎት ይከተላል ካል እዚህ ጋር የፕራይቲ መጣረስ ከሌለ በብዙ ጉዳይ እንስማማለን። ራሳችን ቀድመን ፓርቲያችን ቀድሞ የኢትዮጵያና የህዝቦቿ ጉዳይ ሁለተኛ ከሆነ ግን በጣም አስቸጋሪ ነው። ለዚህ ነው በአንዳንድ ጉዳይ ላይ ግራ የሚያጋቡ ነገሮች የሚታዩት። ለምሳሌ ሲኤፍኤም በሚመለከት የአባይ ተፋሰስ ሀገራት በጋራ ሆነን ኮሚሽን አቋቁመን በጋራ ጥቅም በትብብር እንስራ የሚል ሀሳብ አስራ ምናምን ዓመቱ ነው ከተጀመረ። ላለፉት አስራ ምናምን ዓመታት ኮሚሽን ሊቋቋም አልቻለም። ባለፉት ሁለት ዓመታት ቀሪ ሀገራት ወይም ኮሚሽን ለማቋቋም የሚያስችሉ ሀገራት አስፈርመን ወደ ኤዩ ቀርቧል። ይሄ ለሁላችን የሚጠቅም ነገር ነው። የአባይ ተፋሰስ ሀገራት የጋራ ስምምነት፣ የጋራ ወጥ የሆነ የእድገት ሮድማፕ ከሌላቸው ሰዎች በፈለጉት መንገድ የኔ ነው እያሉ እንዲያስቡ ከፈቀድን ልማት ሊረጋገጥ አይችልም። አባይን በሚመለከት ብዙ የተዛቡ ነገሮች አሉ። ሰዎች እኛን የሚያስቡት ከሌላ ሀገር የመጣን ውሃ ገድበን አስቀምጠን የምንከለክል የሚመስለው ሰው አለ። እኛ ውሃ ጠጥተን ጠግበን ለመድፋት ብለን የምንገድብ የሚመስለው ሰው አለ። ኢሪጌሽን እኛ ጋር የለም፣ የመጠጥ ውሃ እኛ ጋር የለም፣ ከፍተኛ የውሃ እጥረት አለ። የሚፈሰውን ውሃ ለመጠቀም ያለንን ፍላጎት ሰዎች በእውነታ ደረጃ እንኳን በትክክል አይገነዘቡም። ፋክቱ የተዛነፈ ነው። ይህን ሁሉ ለማድረግ አውድ ይፈጥራል፣ መድረክ ይፈጥራል። በዚህ ጉዳይ ኢትዮጵያ እንዴት ይለያያል? ሽንት ቤት የሌላቸው ሰዎች፣ ወጥተው መግባት የማይችሉ ሰዎች፣ እጅግ አሳዛኝ በሆነ የህይወት ዘይ የሚኖሩ ሰዎች ሰፈራቸውን እንቀይር ሲባል እንዴት እንለያያለን? በጣም አሳዛኝ የሆነ የኑሮ ዘይ የሚከተሉ ሰዎች ካሉበት ወጥተው ከየውሃ የሚሄድበት ሸታታ ጎርጅ ወጥተው ቤት ያገኙ ሲባል መለያየት ተገቢ አይመስለኝም። ይሄ ስራ ሀሳቡ መልካም ቢሆንም ምንም እንከን የለበት ማለት እኮ አይደለም። አልፎ አልፎ ሌብነት ያጋጥማል፣ አልፎ አልፎ ጥራት ይጎላል፣ አልፎ አልፎ ሊፈርስ የማይገባ ይፈርሳል፣ ያጋጥማል እንደሱ። ዋና ዓላማውና ሀሳቡ ግን የሰዎችን ህይወት ማሻሻል፣ የከተማን ነገር ማሻሻል። በዋና አንጓ ነገር ተግባብተን አይ ኳሊቲ ችግር አለ፣ ገንዘብ እየባከነ ነው፣ እዚህ ጋር ቅድሚያ ሊሰጠው ይገባል በሚል ጉዳይ ብንነጋገር ምንም መጥፎ አይደለም። እነዚህን ጉዳዮች እናንተ በቅንነት ማሰብ ይኖርባችኋል። ለምንድን ነው ትብብር ፉክክርና ምክክር የሚያስፈልገን? ዛሬ ዓለም ላይ ቀውስ የሌለበት ሀገር የለም። ከትላልቁ ሀብታም ከሚባለው ሀገር ጀምሮ እስከ ትናንሹ ሀገር ቀውስ አለ። የፖለቲካ ቀውስ አለ፣ የኢኮኖሚ ቀውስ አለ፣ የምርጫ ቀውስ አለ። ልክ እዚህ ያለው አይነት ጭቅጭቅና ጸብ ሌላም ቦታ አለ እንደምታዩት። ቀውስ የሌለበት ሀገር የለም።
ልዩነቱ ያንን ቀውስ ሀገር እንዳያፈርስ ትውልድ እንዳይነድ ማንነት እንዳያጠፋ ሊከላከል የሚችል ተቋም ያላቸው ሀገራት ጭቅጭቁም ይያለ ሙከራውም ይያለ ንትርኩም ይያለ እንደ ሀገር ይቀጥላል። ተቋም የሌላቸው ሀገራት የጭቅጭቁ ሚዛን ተለይቶ ሳይሆን ተቋም ስለሌላቸው ይፈርሳል። ተቋም ካልገነባን እኛም ጋር የሚፈጠሩ ጉዳዮች ያገዳድላሉ ያጠፋፋሉ። መልሰን ሀገር አልባ ሆነን ሁላችንም ያው ለሩቹ እንደሚያጋጥመው ተሰዳጅ እንሆናለን። ተቋምን ገንባ። እነዛ ተቋማት ደግሞ የሚገዛው የሚከላከረው የሚቃወመው የሚዳኝበትን ስርዓት እንዲፈጥሩ እናርጋቸው። ሁሉ በህግ ይገዛ በስርዓት ይገዛ የሚለው ነገር ብንይዝ የትብብር ሳቢዎቻችሁ ፍሬ የሚያፈሩ ይመስለኛል። በእኛ በኩል በኢንቴንት ደረጃ እንደ ፓርቲ ከእናንተ ጋር ቀርቦ ለመወያየት አንዳንዶቻችሁን በፓርቲ ስም ሳይሆን ብቃታችሁን እያየን በየትኛውም ደረጃ ባለ ስልጣን ለማካተት በፖሊሲ ጉዳዮች ለመመካከር እጅግ በጣም ዝግጁዎች ነን። እኛ የቀረን 2 አመት ነው። በዚህ 2 አመት ውስጥ በየትኛውም ደረጃ የሚያግዘን ሙያ ያለው ሰው ሀገሩን የሚወድ ሰው በፖሊሲ ጉዳይ ቢለያይም በለት ተለት ስራ ማገልገል ለሚፈልግ ሰው ክፍት ነን። ሞክረናል። እንደምታውቁት በቂ ላይሆን ይችላል፣ እንፈትሻለን። ከእናንተ ጋር ብንሰራ ኢትዮጵያን በጋራ ብናለማና ብናጸና ጥቅም እንጂ ጉዳት አለው ብለን አናምንም። ይሄን እያየን እየፈተሽን እንሄዳለን። ምክክሩን በሚመለከት ራስዎን አስጭዬ ማነሰዋለሁ። እዚህ ያላችሁ የፖለቲካ ፓርቲ አመራሮች እንደ ባጽሞት እንትገነዘቡን ፈልገው ኢንክሉሲቭ ናሽናል ዲያሎግ የሚባለው ከብልጽግና ይልቅ እናንተን የሚጠቅመው ምንም እንዳትጠራጠሩ። በቃ ብልጽግና 2 አመት አለው፣ ቀጥሎ ካሸነፈ ምን እናያለን። መንግስት ነው አሁን ባለው ሁኔታ ሊቀጥል ይችላል ፍላጎቱን እየፈጸመ። እናንተ ናችሁ ሐሳቦቻችሁ ህዝብ አድምጦ ለምሳሌ 2 አመት እስከ ምርጫ ባለው ጊዜ ውስጥ ጠንካራ ውይይቶች ቢደረጉ የእናንተ ሐሳቦች ይበልጥ ቢደመጡ ለምንድነው ብልጽግናን ብቻ መርጠው ሊል ይችላል እኮ ህዝብ ሐሳባችሁን ጠቀሜታውን አይቶ ቅድም በየቦታው እንደተነሳው ሐሳብ ማለት ነው። ይሄ ውይይት ለምርጫም ያግዘናል፣ ለፖሊሲ ያግዘናል፣ ይበልጥ ለመተዋወቅ ለትብብር ያግዘናል፣ ትናንትናችንን ለማድረቅ ለመጠገን ያግዘናል። ጉዳት የለው። ምክንያቱም አልቲሜትሊ የሚወስነው ህዝብ ነው። እኛ ብንወስነው ትጠራጠራላችሁ። ደግሞ አይታችኋል፣ በምርጫ ቦርድ በሰብአዊ መብት ከሞላ ጎደል ያለንን ልምምድ አይታችኋል። ተቋማት ነፃ ሆኖ እንዲሰሩ ያለንን ኮሚትመንት ስለምታውቁ በኢንክሉሲቭ ናሽናል ዲያሎግ ላይም እኛ ኮሚትድ ነን። እናንተ ተባባሪ ሆናችሁ ለኢትዮጵያ የሚበጅ ለልጆቻችን የሚጠቅም ነገር በጋራ ብናደርግ ይሻላል። በእኛ በኩል ግን የሚጎሉን አርመን ከእናንተ ጋር በዚያ መንገድ ለመስራት ፍላጎት አለ፣ ዝግጁነቱም አለ። እናንተ ጋር ብቻ ሳይሆን እናንተማ በሰላምና በህግ እንስራ ብላችኋል። ከነ ችግሩም ቢሆን የወጡና ያፈነገጡ እንዋጋ ላሉትም ጭምር እኮ ኑኑ ነጋገር እያል ነው። ትክክል አይደሉም። ነፍጥ አንግቦ የፖለቲካል ፍላጎት ማሳካት ኢትዮጵያ አሁን ባለችበት ሁኔታ በህግ አይፈቀድም። በዚህ የተመረጠን መንግስት እጥላለሁ ብሎ ማቅራራት አይፈቀድም፣ ህገ ወጥ ነው። ግን እነሱንም ቢሆን እናወያይ፣ እንምከር። ለጋራ ጥቅም ለሀገር ጥቅም እያልን ስለሆነ ከእናንተ ጋር በምክክር በትብብርና በፉክክር ስሜት ሚዛን ጠብቀን አብረን ብንሰራ ፋይዳው የጎላ ነው ብለን እናምናለን። በዚሁ መንፈስ ነው የምንሰራው። ሁለተኛው አንኳር ጉዳይ የተነሳው የፖለቲካ ምህዳርን በሚመለከት እዚያ ውስጥ እስር፣ ለጥያቄዎች ምላሽ አለመስጠት፣ ከቢሮ ጋር የሚያያዝ፣ ከአቅም ጋር የሚያያዝ፣ ከሚዲያ ጋር የሚያያዝ ሰፋ ያሉ ሀሳቦች ተነስተዋል። የፖለቲካ ምህዳር ኢትዮጵያ ውስጥ ይስፋ ስንል ሌላ ቦታ የምናየውን ነገር እንዳለ አምጥተን ኢትዮጵያ ውስጥ ማሰብ ያስቸግራል። በእኛ ሁኔታ፣ በእኛ ባህል፣ በእኛ አቅም፣ ዝግጅት፣ ልክ እና በእኛ ሰዎች የፖለቲካል ውቅርና ሀሳቤ ልክ ካልሆነ በቀር
ሌላ ቦታ የምንሰማው ነገር እንዳለ አፕላይ ብናደርግ ውጤታማ ምን ሆነ አይመስለኝም። እኛ እንደ መንግስት ከእናንተ የተሻለ መረጃ አለን። ምን አይነት ዝንባሌዎች እንዳሉ ከሞላ ጎደል እንገነዘባለን። የኢትዮጵያ የፖለቲካል ፓርቲዎች ፖለቲካ ሳቢ ያላቸው ስብዕና ያላቸው ግለሰቦችና ቡድኖች በአራት ዋና ዋና ካታጎሪ ሊከፈሉ ይችላሉ። አራቱም በጋራ ትብብርን አብሮ መስራትን ቢያነሱ አያዋጣም። አራቱን ለይተን ከነማን ጋር እንደምንተባበር ካላወቅን በቀር ውጤቱ የምንፈልገውን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን ልማት አያመጣም። ለልጆቻችን ምናስብ ከሆነ ለኢትዮጵያ ልማት ምናስብ ከሆነ እነዚያን አራት ካታጎሪስ ለይተን ከነማን ጋር እንደምንተባበርና እንደምንሰራ እነማንን ደግሞ በሕግ አግባብ ያ ኢል ኢንቴንሽን እንዳይተገበር እንደምናደርግ የነጠረ ሳቤና ግንዛቤ ያስፈልጋል። አንደኛው ካታጎሪ በራሳቸው መንገድ ለሀገራቸው የሚሰሩ ግሩፖች አሉ። ሳቤ ያላቸው፣ ፓርቲ ያላቸው፣ አይዲያ ያላቸው፣ አይዲዮሎጂያቸው ከኛ ጋር አይስማማም ወይም ከሌሎቻችሁ ጋር አይስማማም፣ ግን ዋና ፍላጎታቸው በራሳቸው መንገድ ለሀገራቸው መስራት። መንገዱ የግላቸው ነው፣ ግባቸው ግን ለሀገር መስራት ነው። እነዚህ በራሳቸው መንገድ ለሀገራቸው የሚሰሩ ኢምፓክቱ ባላቸው አቅምና ሳይዝ ልክ ውስን ሊሆን ይችላል። ግለሰቦች፣ ቡድኖችና ፓርቲዎች በትብብር መስራት ያስፈልጋል። ምክንያቱም አውትካም ሌቭል ዋናው ግባቸው ለሀገር መስራት ነው። ለሀገር ይሰራለሁ፣ አልሰርቅም፣ እታመናለሁ፣ ግን ብልጽግና አልሆንም ያለን ሰው ብልጽግና ካልሆንክ በስተቀር አለመስረቅህ ፋይዳ የለውም፣ ለሀገር መስራትህ ዋጋ የለውም አንለውም። ከእኛም ጋር ባይሆን ባለው ለሀገር ቀና እሳቤ አብረን እንሰራለን። ሞክረን ከእናንተ ውስጥ ሞክረን እውነት ለመናገር የኮራንባቸው ሰዎች አሉ። በፖሊሲ ጉዳይ የሚጨቃጨቁ፣ በአንዳንድ ጉዳይ የማይመቻቸው፣ በስራ ጉዳይ ግን ሀገሬ ብሎ የሚሰሩ ሰዎች አይተናል። ይሄ ቢሰፋ ይጠቅመናል። ብልጽግና የሆነ ሁሉ የሚሻል ከብልጽግና ውጭ የሆነ ሁሉ የማይሻል የሚል እሳቤ እኛ የለንም። ብልጽግና ይሻላል ብለን የምናስበው በእሳቤው ነው እንጂ ግለሰቦችን በሚመለከት ከየትም ጫፍ የተሻለ ሰው ሊኖር እንደሚችል እናምናለን። በዚህም ምክንያት በራሳቸው መንገድ ለሀገራቸው የሚሰሩ ሰዎች በትብብር መንፈስ አብሮ መስራት አዋጭ ነው ብለን እናምናለን። ሁለተኛው ካታጎሪ በራሳቸው መንገድ በሀገራቸው ላይ የሚሰሩ ናቸው። መንገዱ የነሱ ነው። ማፍረስ፣ መጣላት፣ ግጭት፣ እገታ፣ ጭቅጭቅ በሚነሱ ጉዳዮች ላይ ሁሉ አታካራና ጩኸት ማበራከት ውጤታቸው ጥሩ አይደለም። እሳቢያቸው ትክክል አይደለም። ግን በራሳቸው ነው የሚያደርጉት። ያ ኢንቴንሽን ተውሰውት ሳይሆን የነሱ ነው። ያዋጋሉ፣ ይዋጋሉ፣ ይሳደባሉ፣ ያሰዳደባሉ፣ ያባላሉ። ይሄ ትክክል አይደለም። ግን የራሳቸውን ሐሳቡ በራሳቸው መንገድ በሀገራቸው ላይ ይሰራሉ። እነዚህን በይበልጥ ለመምከር፣ ለመገሰጽ፣ ለማድረቅ፣ ለመመለስ ጥረት እናደርጋለን። በሀገራችሁ ላይ አትስሩ፣ ሀገር ትበልጣለች፣ አትሳቱ ብለን እናርማለን። ሶስተኛው ትንሽ ከበድ ይላል። በራሳቸው መንገድ ለሌሎች የሚሰሩ ናቸው። ስማቸው ኢትዮጵያዊ ፓርቲ፣ የሚናገሩት አማርኛ፣ የሚመስሉት የእኛ፣ መንገዱ የነሱ ነው፣ የሚያገለግሉት ግን ለሌላ ነው። ሀሳብ የላቸውም፣ ፕሮግራም የላቸውም፣ ራዕይ የላቸውም። ዘሆል ሀሳቡ የተቀዳ ነው፣ የሚያገለግሉት ለሌላ ሰው ነው። አነሳሳቸው ግን በራሳቸው መንገድ ነው። እነዚህን
እንደተሸጠ የእግር ኳስ ጨዋታ ሰራቸው በራሳቸው መንገድ ለሌሎች የሚሰሩ ኃይሎች የፖሊሲ ነጻነት የሐሳብ ነጻነት የላቸውም ብቻ ሳይሆን ስራው ፍሬው ለሌሎች ስለሆነ ከነዚህ ጋር መተባበር ያስቸግራል። አማርኛ ስለአወሩ የአማርኛ ፓርቲ ስላላቸው የአማርኛ ኤንጂኦ ስለሆኑ ብቻ ሁሉ ለኢትዮጵያ ያገለግላል የሚል ሞኛሞኝ ሐሳብ የለንም መረጃም አለን። አራተኛው የከፋው ግን እስካሁን ያነሳቸው በራሳቸው መንገድ ለሀገራቸው የሚሰሩ በራሳቸው መንገድ በሀገራቸው ላይ የሚሰሩ በራሳቸው መንገድ ሌሎች የሚሰሩ ናቸው። አራተኛው ግን በሌሎች መንገድ ሌሎች የሚሰሩ ናቸው። መንገዱም ስራውም የነሱ አይደለም። ደሞዝ የሚከፍላቸው ሌላ ሰው ነው። ስብሰባን ጥሩ የሚያደርጋቸው ሌላ ሰው ነው። የሚያወሩት ሌላ ሰው ቫልዩና ሌላ ሰው እሳቤ ነው። መንገዱም እሳቤው መድረኩም አውዱም የነሱ አይደለም። የሚሰበሰቡበት መድረክም የነሱ አይደለም። ስለሚያወሩት ህዝብን በወጉም ያቋም ያስለኝም እነዚህም በህግ ነው እንጠይቃቸው እንጂ ኮንሺየስሊ በሌሎች መንገድ ለሌሎች የሚሰሩ ኃይሎች እያወቅን ለኢትዮጵያ ፋይዳ አላቸው ብለን ራሳችንን አናታለልም። መጀመሪያ በኢትዮጵያ ፖለቲካል አውድ ውስጥ የሚታገል ማንም ሰው ኢትዮጵያዊ ነኝ፣ ለኢትዮጵያ አገለግላለሁ፣ ለኢትዮጵያ ናሽናል ኢንትረስት ቆማለሁ፣ ለኢትዮጵያ ዘላቂ ጥቅም የድርድር ሚዛኔ የሚሆነው የትውልድ ፋይዳ ነው ብሎ ካልቆመ በስተቀር ወደብም ሲባል ለመስጠት የተዘጋጀ ምንም ሲባል የተዘጋጀ ሰው ከሆነ ይሄን የፖለቲካ ፓርቲ ነው የኢትዮጵያን ብሎ መነጋገር ያስቸግራል። ፖለቲካል አውዱን በዚህ መንፈስ ተመልከቱ። እናንተ ውስጥ እንደ ፓርቲ ከነዚህ ካስቀመጥኳቸው አራት ፖይንቶች የትኛው ውስጥ እንደምትታርፉ እናንተ ገምግሙ። እኔ ደረጃ አልመድብም። ነገር ግን ማረጋግጥላችሁ ጉዳይ አንዳንዴ በፓርቲ ደረጃ ይሄ ነገር የማይሰራ ቢሆንም በግለሰብ ደረጃ ግን ይሰራል። ግለሰቡ ብልጽግና ውስጥ ካልገባው ለስርቆት አይመቸኝም ብልጽግና ልግባ ይላል። ሰውየው ብልጽግና አይደለም መግባት የፈለገው ስልጣን ላይ ስላሉ ለስርቆት እንዲመቸው ሊሆን ይችላል። ግለሰቡ በግሌ አልችልም ኢዜማ ልግባና ወይም ኦነግ ልግባና ወይም ሌላ ቦታ ገብቼ የሌሎችን ፍላጎትና ፖሊሲዎች ላሳካ ብሎ ሊሆን ይችላል። ይህንን ጉዳይ መገምገም መፈተሽና ውስጣችሁን ማጥራት የእናንተ ፋንታ ነው የሚሆነው። ማወቅ ያለባችሁ ጉዳይ ግን የኢትዮጵያ ፖለቲካል ፓርቲ ስብስቦች፣ ግለሰቦች፣ ቡድኖች አንዳንዱ በቅንነት ምንም ሳይዝ ለሀገሬ ብሎ የሚተጋ እንዳለ ሁሉ አንዳንዱ ግን ተቀጥሮ ልክ እንደ መንግስት ስራ የሌሎችን አላማ ለማሳካት የሚሰራ እንዳለ መገመትና ማወቅ ጠቃሚም ነው። በዚያ መንገድ ማየትም ጠቃሚ ነው። እንደዛ ካላየን በድፍኑ የፖለቲካል ፓርቲ ካል አዋጭ አይሆንም። ባለፉት 50 አመታት ኢትዮጵያ ውስጥ የሚጠየቁ ጥያቄዎች ሲያነሱ የነበሩ ሲኒየር ፖለቲሽያንስ አንዳንዶቹ አሉ አሁን ሌሎችም በሚዲያም እንሰማቸዋለን ሲነሱ የነበሩ ጉዳዮች ምላሽ ያገኙ ሲሄዱ ምላሹን ራሱ ጥያቄ ማድረግ ተገቢ ነው ወይ? ለምሳሌ ኢህአደግ ለገጠር ልማት ይያለ ገጠሩን ሳይለማ ከተማውን ቆር ግፋርጎ ተው ሲባል ከርመን የከተማው ደሃ ስራ እንዲያገኝ ኑሮ እንዲዘምን ሲባል መልሰን ምንቃወም ከሆነ ምክክር ውይይት ያስፈልጋል ብለው የሚጽፉ የሚናገሩ የሚከራከሩ ሰዎች አሁን እንካቹ ምክክር ያስፈልጋል ሲባል ምክክር ደግሞ አያስፈልግም ውይይት አያስፈልግም የሚል አቋም መያዛቸው የስብራቱ መጠገን ሳይሆን ስብራቱ የፖለቲካል አጀንዳና ኢሹ እንዲሆን መፈለግ ብቻ ነው ያለው ማለት ነው። ለምሳሌ ላንሳ አንድ ጉዳይ። አንዳንድ ጉዳዮች አሁን ቅድሚያ የሚሰጠው ስንዴ ነው፣ አሁን ቅድሚያ የሚሰጠው የከተማ እንትን ነው ኮሪደር ልማት ነው፣ አሁን ቅድሚያ የሚሰጠው ግሪን ሌጋሲ ነው፣ አሁን ቅድሚያ የሚሰጠው ይላሉ ሰዎች። የተከበራችሁ የፖለቲካ ፓርቲዎች በጣም ታላቅ ትህትና ልነግራችሁ የምፈልገው ብልጽግና እና እኔ እዚህ ያለ ነው የእናንተን ፕራይቲ ለመስራት አይደለም። የእናንተ ፕራይቲ የእናንተ ነው፣
ይገርመኛል ሐሳቡን ሰው ሲያነሱ ራሱ ፖለቲካ እንዴት እንደገባቸው። እኔ እኮ ብልጽግና ጋር መታገል ስፈልግ ፕሮግራሙ ያዋጣኛል ከዚህ ፓርቲ ጋር ብታገል ፍላጎቴን አሳካለሁ ብዬ ነው መጀመሪያ መረጥኩት። ብልጽግና ፓርቲ ደግሞ ለህዝቡ በመርጫ ክርክሩ ይሄን አሳካለውኝ እድል ካገኘው ስልጣን ካገኘው ብሎ ምውዳደርበትን በቅረን ተከተላቀረቦ ህዝቡ ይሁን እስቲ እንይ ብሎ አምስት አመት ኮንትራክት ሰጠው። ከተሰጠው በኋላ የራሱን ህልምና ፕራዮሪቲ ነው የሚሰራው እንጂ ሰዎች አሜሪካ ተቀምጡ እንትን ነው የሚቀርመው። የሚቀርመውንማ ለኛ አይተውልን እኛ እኮ አቅርበን ተፈቅዶልን ያገኘነው። ፕሮሰሱን ምናምን ከሆነ ሚከተለው ውጤትም መቀበል አለብን። ይሄን ነገር ለፖለቲካል አውዳችን አስቸጋሪ እንደሆነ እናንተ ብታዩት ደስ ይለኛል። ይሄ ብቻ አይደለም ሌላ ፐርስፔክቲቭ ብታዩ ጠቃሚ የሚሆነው ለምንድነው ኢትዮጵያ ውስጥ ለውጥ ሲመጣ መንግስታት ሲቀየሩ የዲሞክራሲ ጭላንጭል ተስፋዎች ምልክቶች የሚታዩት በኋላ እየጠበቡ የሚሄዱት? ለውል አልጋውራሽ እንደራሴ በሆነበት ጊዜ በጣም ተስፋ ነበር። ትምህርት ስኮላርሺፕ መነቃቃት ምንድነው ያ ነገር ያጠበበው ያመጣው? በኋላ ደርግ ስልጣን ሲመጣ ሚዲያ ላይ ፓርቲ መመስረት ኢህአፓ ይሰፋ ያመጣው እኮ ከደርግ በኋላ ነው። ፓርቲ መሆን መታገል ተጀመረ በኋላ ምንድነው ጥፋት ውስጥ ያስገባው? ኢህአደግ ሲመጣ የግል ሚዲያ ምናምን ተባለ በኋላ ምንድነው ያጠፋው? መመርመር ጠቃሚ ይሆናል። በመንግስታት ብቻ መቀሰር ሳይሆን ለምንድነው እኛ ኤቲካሊ ፖለቲካን ፕሮፐርሊ መጫወት ያልቻልነው? የኛ ፕሮቮኬሽን ምንድነው የሚፈጥረው ዘ አዘር ኤንድ ቢለው ማየት ጠቃሚ ይመስለኛል እንጂ መንግስታት ሙሉ በሙሉ ስላልሞከሩ ብቻ አይመስለኝም። ይሞክሩና በዛ ሳይድ ቀደም እንዳልኳችሁ ግማሹ በራሱ መንገድ ለሀገሩ ግማሹ በራሱ መንገድ በሀገሩ ግማሹ በሌሎች መንገድ ለሌሎች ሲሰራባቸው ሉጋሙ ጠበቅ ይያለ መሄድ ይመስለኛል። የኛ ለምንድነው እንደዚህ የቀጠለው ሚለውን ቀደም ከወለኔ እንደተነሳው ጠበቅ ያለውን ነገር ስለማናቀው ታሪክ ስለማይገባን ሳይሆን ይሄኛውን መንገድ መለማመድ ስለፈለግን ነው። በኋላ መጣበታል። በሚያስፈልጉ ጉዳዮችማ ታቃላችሁ እኮ አገር ጥቃት ይደርስባት እኮ አይ የለም አገር ጥቃት የተደረሰባት አንቀመጥም ብለን ወስነናል። ኮሪደር ላይ እኮ ስንትና ስንት ሲባል የለም ለሀገራችን ስለሚበጅ ብለን አድርገናል። አስፈላጊ በሆኑ ጉዳዮች ሰከንደሪ በሆኑ ጉዳዮች ግን ብንተው ይሻላል የሚል ሐሳቤ ስላለ ነው። ከዚሁ ጋር ተያይዞ የተፈናቀሉ ሰዎች የፈረሱ አውታሮች መልሶ ግንባታ ተነስተዋል። ተፈናቀሉ በተለይ በዚህ አመት ከትግራይ ወደ አማራ ከአማራ ወደ ኦሮሚያ ጥሩ የሚባል ጅማሮች አሉ። ሙሉ አይደለም ጥሩ ጅማሮች አሉ። ተቋማት ግንባታም እንደዚሁ ዩኒቨርሲቲዎች ጤና ኬላዎች ትምህርት ቤቶች በጣም በስፋት ለመገንባት ተመክሯል። በቂ ግን አይደለም ተጨማሪ ስራ ያስፈልጋል። ሙከራዎች ግን እንደነበሩ ግንዛቤ እንዲወሰድና የፖለቲካል ምህዳሩ በጋራ ተበብርና ጥረት ነው የሚሰፋው የሚጠበው የሚለው እንድታስቡበት ነው። በእኛ በኩል ምርጫንም በኋላ መጣበታለሁ አጠቃላይ ሂደቱም እንደዚህ አይነት ሀገርን ያስቀደመ ማዕከላዊ ፍላጎቱ የወል የሆነ በውይይት በመከክር በድርድር ላይ ተመሰረተ ሀገር የሚያጸና ተቋም ይገነባ እና የሚያስቀጥል ቢሆን ምርጫችን ነው ፍላጎታችን እሱ ነው ምን ሰራውም ለሱ ነው። ይሄ ማለት እንከን አልባ ነው ማለት አይደለም። አንዳንድ ወረዳ አንዳንድ ዞን አንዳንድ ቦታ ላይ የሚያዋክቡ ሰዎች የሚያስሩ ሰዎች የሚያንገላቱ ሰዎች የሉ ማለት አይደለም። ብዙን ገመግማለን በውስጣችን እናንተም ጥቆማ ስጡን እናርማለን። ግን አሁን ያለው ሁኔታ ለማወዳደር መሞከር ነው ችግር ያለበት። ትናንትናን በደንብ ያላየ ሰው ነገን ማየት አይችልም። ለምሳሌ ወንድሜ ቤንሻንጉል ያሸነፍከው ከዚህ ቀደም ቢሆን አይታሰብም። ከትንሽ የምትቶ ለውጣለሽ ማለት ነው። ለምን አትሰፋ መስዋ ነው። አፋርም ትሂድ ደቡብም ትሂድ ኦሮሚያም ትሂድ አማራም ትሂድ እናስፋት እንበል እንጂ ምንም ጭላንጭል ነገር የለም ማለት አንችልም። ቁጫ ማሸነፉ እኮ ትልቅ ነገር ነው። ግን ለምን በቁጫ ብቻ ይወሰናል? ትንሽ ደግሞ እንዲሰፋ አብረን እንስራ ምንድነው ችግሩን እንየው እናዘምነው የሚለው ትክክለኛ ሐሳብ ይመስለኛል። የግል ፍላጎት ምታነሱ ከሆነ ግን በፓርቲ ተወያየ ነው
በርከት ያሉ ሰዎች ማሸነፍ እንፈልጋለን እንደምታቆት እንደማንኛውም ፓርቲ ግን በርከት ያሉ ሰዎች የፓርላማ አባል ከሌላ ፓርቲ ቢኖር በመንግስታችን ውስጥ ከኛ ፓርቲ አባላት ውጪ ቢኖሩ ይጠቅማል ብለን ነው እናምነውኛ እንጂ እንደ ጉዳት አንወስደው ይጠቅማል የተለየ ፐርስፔክቲቭ ያሳዩናል እንማርባቸዋለን የኛኑ ሐሳብ በተሻለ መንገድ ለመፈጸም ያግዘናል ብለን ነው እናስበው በመከረናቸው መከራዎችም ያየነው ይሄንን ነው ያየነው ይሄንን ነው አንዳንድ ያስገባናቸው ሰዎች በፌደራል ተታችሁ በክልል ደረጃ በጣም የሚገርሙ ሰዎች ከናንተ መካከል አዲስ አበባ ላይ በተለያየ ክልል የሚያገለግሉ ሰዎች አይተናል የሚያስቀኑ የኛ ቢሆኑ ብልጽግና ቢሆኑልን ምንላቸው ሰዎች አሉ ስራ በአግባብ የሚሰሩ ሀገራቸውን የሚወዱ ለብነት የሚጠየፉ ለውጤት የሚተጉ ሰዎች አይተናል ይሄ ትልቅ ትምህርት ነው ባናስገባ ኖሮ አናይም ነበር ይሄን ያሰፋን የምንልበት መንገድ እንፈጥራለን እናንተም እንድታግዙን ከኛ ብቻ ባትጠብቁ ብታግዙን መልካም ነው ሰላምን በሚመለከት በተደጋጋሚ ለማንሳት ሞክረናል ግን የተከበራችሁ የፖለቲካ ፓርቲ አመራሮች ወደ ኋላ መለስ ብላችሁ የኛ የአንድነት ምሰሶ የኢትዮጵያውያን አንድ የሚያደርጉን ኩነቶችና ግዜዎች ምንድናቸው የሚለውን ግን ብታዩ ጥሩ ነው ብዙ ጊዜ ኢትዮጵያውያን በሰላም ጊዜ መባላት ነው ከውጭ ወራሪ መጣ ሲባል ነው አንድ ምን ሆነው ሌላ ሰው መጣብኝ በላኝ ሊውጠኝ ነው በሚል የሚመጣ አንድነት ነገን ለመዋጀት የሚያስብ አይደለም አሁን ፖለቲካ ፓርቲ መልከቱ አማራ ከሆነ ኦሮሞ ሊበላህ ነው እንዳይበላህ እኔ ያለውልህ ኦሮሞ ከሆነ አማራ ሊበላህ ነው እንዳይበላህ እኔ ያለውልህ ወላይታ ከሆነ ሲዳማ ሊበላህ ነው እንደዚህ ነው ፖለቲካ ፓርቲ የሚሰራው ጠፋ ተበላ እንዳትበላ እኔ ያለውልህ በሚል ነው እንጂ ከሌሎች ጋር ተባብረህ እንዴት ትበለጽጋለህ በሚል ሳቢ አይደለም ይሄ ጠንካራ መሰረት ያለው አንድነት አያመጣም ያ ነገር ካለፈ በኋላ ኮርሱ ይቀየራል ማለት ነው የውጭ ወራሪ ከጠፋ በኋላ ኮርሱ ይቀየራል ይውጣሃል ይበላሃል ያጠፋሃል የሚባለው ፎርስ ካልበላ መልኩ ይቀየራል ማለት ነው ያ ከመሆን በትብብር እንዴት አድርገን ኢትዮጵያውያን ሁሉም ዜጎች እኩል ኦፖርቹኒቲ ያገኙተው የሚሰሩባትን ሀገር መፍጠር እንችላለን ቢባል የተሻለ መልካም ይሆናል ግን መነሻው እሱ አይደል ሶራል የሰው ልጅ የማያርስበትን መሬት የማያለማውና የማይገለገልበትን መሬት የኛ ነው ለማለት ሰው ይገላል ለምሳሌ እህት ያንሳችሁ አሁን ያፋርና የሶማሌ ጉዳይ በኢትዮጵያ ውስጥ በጣም ከፍተኛ መሬት ቆዳ ስፋት ያለው ክልል አንዱ ሶማሌ ነው በጣም ሰፊ ሌላው አፋር ነው የማይገርገልበት ሰፊ ቦታ ያለው የያዘውን ሳያለማ ገና ለገና እቺ ቀበሌ የኔ ናት የኛ ናት በሚል ሂሳብ መነጋገር ጠልቶ ይገዳደላል የኛ ብሎ መከራከር ችግር የለውም ፍርድ ቤት መሄድ ችግር የለውም የኛ ብሎ መገዳደል ግን ጥቅም የለውም ምክንያቱም የቦታ ችግር አለ ለማኛ ውስጥ ያለው እኛ በቂ ቦታ አለ ቦታ ሳይቸግር በሚያጨቃጭቁ ቦታዎች ላይ በመከክርና በውይይት ከመፍታት ይልቅ ሰውን የሚያክል ነገር መግደል ከወሰን ይሄ በሁላችሁም አከባቢ ላይ በተነሳው ነገር ሊታይ የሚችል ነው ይሄ ጉዳይ ስር ሰዶኛ ጋር የመጣ ያለው ለምንድነው ያላችሁ እንደሆነ የነበርንበትን ልማድ የኖርንበትን ልማድ ለመፋታት ለመነጠል ብዙ የወሰን አይመስለኝም እንላለን እኛ ኢትዮጵያውያን እንጂ ደህነት ያስፈልግም እንላለን እንጂ ለመበልጸግ የወሰን አይመስለኝም ሰላም ያስፈልጋል እንላለን እንጂ ሰላም ለማምጣት ቢከፈለው ዋጋ ከፍለን ሰላምን ኦም ማረግ ምን ሞክር አይመስለኝም በእኛ ሁኔታ ከኖርንበት ከማይመች ነገር ከልመናው ከሰላም ጦቱ ከደህነቱ ተላቆ ወደ ተሻለ ነገር መሄድ ቀላል ነገር አድርገን አንወሰደው ሶስት አይነት ችግሮች አሉ አንደኛው ከነባሩ ጋር ተላምዶ እዛው ተስማምቶ መኖር የሚፈልግ ኃይል አለ ምንም አይነት
ቀና ሐሳብ የሌለው መልካም ነገር ማየት የማይፈልግ ሲሰራ ሁሉ ለሚተች የነበረው ይሻላል የሚል ይሄ የነበረው ይሻላል የሚለው ጉዳይ ከዚህ ይጀምራል። እዚህ ግቢ መታቁ እንደምታቁት ይሸታል። እዚህ ግቢ ውስጥ 10 15 እንትቶች ነበሩ በየቦታው ልክ እንደ ከተማው ነው። ከዚህ ተነስተው ዩኒቲ ሜዳ ይቻላል ይሸታል። ከቤት በመኪና ቢሮ መሄድ ሰው ይሄ አይገባውም because አያየውም። ግቢውን ተንቀሳቅሶ የሚያይ ሰው ግን አንደኛ መሬት አለ ለምን አይታረስም? የጓሮ አትክልት ብሎ መጠየቅ ይችላል። ዛፍ ንትከል ማለት ይችላል። ሽንት ቤት በወጉ ይቀመጥ እንጂ በየቦታው ተገቢ አይደለም ሊል ይችላል። ሂስቶሪካል ቦታዎች እየፈረሱ እየጠፉ ነው ይታነጹ ይታደሱ ሊል ይችላል። ይሄን ግቢ ስንቀይር የነበረው ዘመቻ ለኔ የሚያሳየኝ ሰው በነበረው ቆሻሻ ውስጥ ለመኖር ያለው ዝግጁነት ከፍተኛ መሆኑ ነው እንጂ ይሄ ግቢ ትናንትናና ዛሬ ቀንና ማታ አይገናኝም። በጣም መጥፎ ነበር። የጓራቱ ክልት የለም። አሁን በሙሉ ግቢያችን አርሰን ምን በላው። ከዛ በላይ ግን በእነዚህ ፓርኮች መታደስ እና ለህዝብ መከፈት 1 ቢሊዮን ብር በላይ አግኝተናል። ከገቢ አንጻር አስቡት ሽላው ይቅርና ከገቢ አንጻር ሰዎች ወጥተው ትምህርት ተምረው ብር የሚገኝ ከሆነ ያንን ብር ደግሞ ለሌላ ልማት ማዋል የሚያስችል እድል ፈጥሯል። ይሄንን ግቢ ከሰራን በኋላ ባገኘነው ገንዘብ ሌሎችም አገዘውን ታችኛውን ፓላስ ያደሰን ነው። ታችኛው ፓላስ የኖሩበት ሰዎች ይናገሩታል። ትናንትና እና ዛሬ ለውድድር አይቀርብም። ባለበት ይቆይ አይነካብን የሚሉ ሰዎች ባለበት የሚቆይ ሜንቴን ያልተደረገ ነገር ፈራሽ እንደሆነ ጣፊ እንደሆነ የሚዘነጋ እንደሆነ ካለማሰብ ነው። በዚህ ምክንያት በነበረው ልማድ ውስጥ የታሰሩ ሰዎች አዲስ ነገር ማየት የሚቸገሩ ሰዎች አዳዲስ ሙከራዎች ሲመጡ አደናቃፊ ሚና ይጫወታሉ። ሁለተኛው ካታጎሪ እናንተ ፈትሹ ራሳችሁን እዛ ውስጥ የሚጠራጠሩ ናቸው። ይሄ ጉዳይ ይዘልቅ ይሆን? ይሄ መንግስት ይዘልቅ ይሆን? አሁን ይሄ ኮሪደር ጭቃ በጭቃ ሳያረገን ክረምቱን ያልቅ ይሆን? አሁን በሶስት ወር ያልቃል ኮሪደር? አሁን ህዳሴ ያልቃል? አሁን እውነት እንደ ኢትዮጵያ ያመረተች ነው? ጥርጣሬ ማለት ሁሉ ነገር ይሆናል አይሆንም ኢንዳውት መሆን ጥርጣሬ ላለመወሰንና ላለመስራት ጉልበት ይነሳል። እንደምታቁት አሁን ስንዴ እንደሚሳካ ሰው ካመነ ያግዛል። አይ ይሳካ ይሳካ ይታወቅም ካለ ግን ጉልበት ይቆጥባል። በከተማውም በፕሮጀክቶችም በመንገድም ያለው ነገር ይሄ ነው። ጥርጣሬ ስላችሁ ባይዘወይ ከእናንተ ጋር ብቻ ታያይዙት እኛም ውስጥ ያሉ ሰዎች ናቸው። ሹመኛ ነው እንደው ይሄ መንግስት ይቆይ ይሆናል ክፉ ባልናገር አይሻልም? ትንሽ እየሰብሰብ አድርጌ ባስቀምጥ አይሻልም? በጥርጣሬ ውስጥ ይሆንና የተሰጠውን ጊዜ እድል ኃላፊነት ሳይጠቀም ያበላሻል። ስታነሳው ደግሞ እኔ ኮፓል ብልጽግና ነበርኩ ይላል። ብልጽግና ግን አልነበረም። ብልጽግና መሆን የተሰጠን እድል በስራ መግለጥ ማሳየት ነው፣ ቢሮ መመላለስ አይደለም። ጥርጣሬ እናንተም እኛንም እየጎዳ ነው፣ ኢትዮጵያን እየጎዳ ነው። አንድ ነገር ስናስብ እናሳካው ብለን ቆርጠን መግባት አለብን። ለምሳሌ ግሪን ሌጋሲ መቼም ስንጀምሮ ታቃላችሁ ጥርጣሬውን። ዛሬ ከእናንተ መካከል በንጹህ ልቦና አዲስ አበባ ሚነዳ ሰው ግሪን ሌጋሲ ምን አይነት ኢምፓክት እያመጣ እንዳለ ምንም አስረጃ ያስፈልገውም። ይታያል፣ በአውሮፕላን ስትበሩም ይታያል፣ በመኪናም ይታያል፣ በእግርም ይታያል። ገና አልተከልንም ወንድምና እህቶቼ፣ ገና ነው። ኢትዮጵያ ከዚህ በላይ ተክላ ግሪን መሆን አለባት። ለአይኗ መልካም ነገር መመገብ አለባት። እንችላለን። ነርሰሪ አለን፣ ሰው አለን፣ መሬት አለን፣ ውሃ አለን። ሳንጠራጠር ብንሰራ ምን ልናመጣ እንደምንችል እናንተ አስቡት። ሶስተኛው ከነባሩ ልማድ ተላቆ መልካሙን ነገር ለማምጣት የሚሞክረው ኃይል ነው። በጣም ውስን ነው። በልማድ ውስጥ የተኛው አለ፣ የሚጠራጠረው አለ፣ የለም መቀየር አለበት ብሎ የሚተጋው አለ። ለሶስታችንም ፍርዱ ታሪክ ነው፣ ጊዜ ነው። ለምሳሌ አዲስ አበባ ኮሪደር ሲሰራ ዴሞግራፊ ነው፣ ሰው ለማባረር ሰው ለማምጣት ታስቦ ነው፣ ለልማት አይደለም የሚል ጥርጣሬ የሚዘሩ ሀሳቦች ነበሩ። እንደው ዝም ብሎ በሌማን ሀሳቤ ከዚህ ተነስቶ
አንድ ኪሎ ሜትር ሰፈሩ ሲነሳ ያ ሰፈር ሁሉ ያንድ አከባቢ ሰው ነው ይኖርበት ሁሉ ማሰብ ንኬት መጣ። እዛው ስኩ በጣም በርካታ ሰዎች አሉ። እየተለየ ከፈረሰ ልክ ነው፣ ግን ሰፈሩ ሲነሳ ሙሉ በሙሉ የኛ ብቻ ነበር ብሎ ማሰብ ስተት ነው። እንደምታውቁት ህዝባችን ያው እንኳን በሰፈር በቤትም ተዋህዶ ነው የሚኖረው። እሳ ቤት ትክክል አይደለም። እኛ የመንግስት ቤት፣ የሹመኞች ቤት፣ የክራይ ቤት፣ የግል ቤት፣ የሀብታም ቤት፣ የድሃ ቤት አላልንም። የምንፈልገው ከተማችን ሲምለስሊ መልክና ቅርጽ እንድትይዝ ማድረግ ነው። ይህን አስበን ስንሰራ ግን ችግሮች ኖሩ ይችላሉ። ያን ነው መታገዝ ያለብን። ጥሩ ነው ሀሳቡ፣ ሙከራው ጥሩ ነው። ይሄ ይታረም መባል ነው ያለብን እንጂ ዘሆል ሀሳቡን ማጠልሸት ለውጥ እንዳይመጣ ያደርጋል። ጨክነን ባንሰራው ኖሮ አስቡት፣ አሁን ያለውን ለውጥ አስቡት። አሁን ከእናንተ የሚፈለገው ምንድን ነው? ገና ነው። አዲስ አበባ አልተሰራም፣ አርባ ምንጭ አልተሰራም፣ ጎንደር ባህር ዳር አልተሰራም፣ ጅማ አልተሰራም። መለወጥ እንችላለን። ሀሳቡ አለን፣ ልምድ እያገኘን ነው። ኢትዮጵያ ትልቅ አገር ናት። ጨክነን ተባብረን ከሰራን እናመጣዋለን። ሰበብ እያበዛን እስላም ነው፣ ክርስቲያን ነው፣ አማራ ነው፣ ኦሮሞ ነው ምናምን እያን ሰበብ እያበዛን ከሄን ግን ያ ለውጥ ማምጣት የሚፈልገው ኃይል ውስን ስለሆነ ይደናቀፋል። ከቆመ ደግሞ ተጎጂው ልጆቻችን ናቸው፣ የሁላችንም። በዚህ አይነት መልካም ነገር ላይ የጋራ ነገር ያስፈልጋል። በእኛ ሰላም ሁኔታ አሁን በየጫካው ያሉ ወንድሞቻችን ለኢትዮጵያ ሕዝብ ከሆነ ፍላጎታቸው ልክ እንደናንተ ተወያይቶ ችግርም ቢኖር ተወያይቶ መልክ ማበጀት ይችላሉ። እርግጠኛ ሆኜ የምነግራችሁ ግን መቶ አይደለም 1,000,000% እርግጠኛ ሆኜ የምነግራችሁ ኢትዮጵያ አሁን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስት መጣል አይችልም። ይህን አረጋግጥላችኋለሁ። አይችልም። ሊንደፋደፍ ይችላል እድሜ ልኩን፣ አይችልም፣ አይሆንም። መንግስት አሁን ያለበት የአቅም ደረጃ እንደዛ የሚሞከር አይደለም። የተሻለ ሰው፣ የተሻለ ገንዘብ፣ የተሻለ መሳሪያ፣ የተሻለ ነገር አለው። የተሻለ ደግሞ ያለው ያቆማል ማለት ነው። አያዋጣም። ለማያዋጣ ነገር ጊዜ ማባከን አያስፈልግም። የማያዋጣ መሆኑን በምን ታውቃላችሁ? ለምሳሌ ኦሮሚያም አማራም ትግራይም ሂዱ፣ ሁሉም ጋር በዚህ መንፈስ ውስጥ ያለ ፎርስ ሲባላ ታዩታላችሁ። ለህዝብ ከሆነ ምን አባላው? የሸዋ ሸኔና የወለጋ ሸኔ ለህዝብ ከሆነ ለኦሮሞ ህዝብ ከሆነ ምን አባላው? ምን አገዳደለው? ሸኔ ይዋጋል፣ የኦሮሞ ሸኔ ይዋጋል፣ የአማራ ሸኔ ይዋጋል እርስ በርሱ። ለምን? ሴንተሩ ኢትዮጵያና ህዝቦቹ አይደሉም? እዚህም ሲሆን ስልጣን ነው፣ እዛም ሲሆን ስልጣን ነው። ጫካም ገብቶ ስልጣን ነው የሚለው። በነገራችን ላይ የኢትዮጵያ ህዝብና እናንተ መንቃት ያለባችሁ አንዳንድ ሰዎች አዲስ አበባ አልተመቸንም፣ አውዱ አልተመቸም፣ ትግል ያስፈልጋል ብለው በግላቸው ከወሰኑ በኋላ ከዚህ እንደምንም ተሽሎክልኮ ወጥቶ ከወጣ በኋላ እዛ ታጋይ ለመምሰል መሞከር ብዙ የሚፈይድ አልመሰለኝም። ሰላም ያስፈልገናል። ሰላም በህግ፣ ሰላም በአቲቲዩድ፣ ሰላም በምክክር፣ ሰላም በውይይት ይመጣል። ሽማግሌዎች ስራቸውን ከሰሩ፣ የሃይማኖት አባቶች ስራቸውን ከሰሩ፣ የፖለቲካ ፓርቲዎች ስራቸውን ከሰሩ፣ መንግስት ለንግግር በሩ ክፍት ከሆነ ሰላም ሪላቲቭ ነው፣ አብሶሉት ላይሆን ይችላል፣ ይመጣል። አንዳንዶች ደግሞ ይበጠብጡና ሰው ያግቱና መኪና የተኩሱና ልማት ሲያዩ መጀመሪያ ሰላም ነው እንጂ ልማት ምን ያደርጋል ያሉ። ሰላም አምጧል እኮ። ሰላም አጥፊው ራሱ ለምንድን ነው ሰላም ቅድሚያ እንዲታይ የሚፈልገው? ሰላም ከሆነ የሚፈልገው አለማጥፋት ነው፣ አለመረበሽ ነው፣ አለማወክ ነው። እና እናንተ ከዚህ አንጻር እሳቢያችሁ ትክክል ሆኖ ሳለ መንግስት ወደ ሰፊ መሆን አለበት ብቻ ሳይሆን በደንብ ግልጥ ባለ አቋም ይሄ ጥፋት ነው፣ ትክክል አይደለም፣ መንግስትም ይሄን ማረም አለበት፣ እዛም ያላችሁ እንዲሆኑ ብላችሁ ብታርቁ ብታርሙ ለህዝባችን ለእኛም ለሁላችን ጠቃሚ ይሆናል። የተርበሰበሰ ነገር ጥሩ አይደለም። መንግስት ወደ ሰፊ ሆኖ ምን ያደርግ? ወደ ሰፊ ሆኖ ኑ እንነጋገር ከማለት ውጪ ምን ያደርጋል? ሲዘርፉ ሲገሉ አይኑ እያየ ዝም ይበል ካላላችሁ በስተቀረ ምን ማድረግ ይችላል? ማድረግ የሚችለው እንወያይ ነው። ካልተወያዩ ደግሞ ህግ ለማስከበር ጥረት ማድረግ ነው። ህግ ለማስከበር በሀገር ውስጥ ያለው ዋናው ችግር እያንዳንዱ ሰው ይህንን
አጋች ይሄንን ዘራፊ ፎርስ ሰላሙን ከፈለገ ለማቱን ከፈለገ አጋልጦ መስጠት ይተበቀበታል። በዚያ መንገድ ቢታይ ጥሩ ይመስለኛል። በእኛ በኩል ተናንተም ዛሬም ወደፊትም ኢትዮጵያውያን በሰላማዊ መንገድ ጉዳያቸው ማየት ከፈለጉ በራችን ክፍት ነው። በነገግል ከፈለጉ በራችን ክፍት ነው። ለሰላም ብለን የሚከፈል ዋጋ ካለም ዝግጁ ነን። በቲፒኤልኤፍ ቆሳይተናል። በቲፒኤልኤፍ ውጊያቆ እንዴት ድርድር ይደረጋል ብሎ የጮህብን ሰው ሁሉ እኮ ነው ሰላም የሚለው። ይቅር አንድ ሰው ህይወት መታደግ ራሱ ጠቃሚ ነው። የኛ ክብር የኛ ሞራል ይቅርብን ብለን ያደረግነው እኛ ደስተኞች ነን። እንኳንም ሰው ያልሞተ እንኳንም በንጽጽር የተሻለ አየር የትግራይ ህዝብ አገኘ። እንደተባለው ተሟላ ማለት አይደለም። በንጽጽር ሰው አለመሞቱም ጥሩ ነገር ነው። ከሌሎቹም ጋር የሚፈለገው እንደዚያ ነው። እኛ ምን እንሰራለን? እናንተን ብታግዙ ይሻላል ሳብ ነው ያለኝ። ምርጫን በሚመለከት ያ ሁላችሁም እንደምትገነዘቡት ተቋም መገንባት ቀላል ነገር አይደለም። ስለፈለግን ስለተመኘን ስላስተማርን ተቋም አይገነባም። በጣም አድካሚ ትግል ስራ ይፈልጋል። ተቋም ልክ እንደ ዛፍ ነው። ዛፍ ወደ ላይ በቅሎ አብቦ ቅርንጫፉን ፍሬውን ለማየት ወደ ታች ደግሞ በቅሎ ምግብ ሊያመጣ የሚያስችል አቅም ያስፈልገዋል። ወደ ታች ያላደገ ዛፍ ወደ ላይ ማደግ አይችልም። ወደ ላይ ረዝሞ ካየነው ወደ ታች በቂ ስራ አለው ማለት ነው፣ ፋውንዴሽን አለው ማለት ነው እንጂ ሱፐርፊሻል የሆነ ዛፍ በቂ ምግብ የማያመጣ ዛፍ ወደ ላይ ረዝሞ ረዝሞ አይቆይም፣ ይወድቃል። ተቋም እንደሱ ነው። እኛ ቅድም እንዳነሳሁት በሉላ አልጋ ወራሽ ጊዜ የነበረው ሙከራ ተጨናግፎ እንደቀረው፣ በደርግ ጊዜ ተጀምሮ እንደቀረው፣ በኢህአደግ ጊዜ ተጀምሮ እንደቀረው እንዳይሆን ተቋማዊ መልክ ለማስያዝ ሙከራ አድርገናል። ከጅምሩ ህግ ተበጅቶለት ተቋም ተለይቶ ዘላቂ ይሁን ታይቶ የሚጠፋ አይሁን ብለን ሞክረናል። ለምሳሌ የምርጫ ቦርድ ማሻሻያ አዋጅ ሁላችሁም እንደምታውቁት አማክራናችሁ የሰራነው ስራ ነው። ያ የምርጫ አዋጅ የባለፈው ምርጫ በታሪካችን የተሻለው ምርጫ አድርጎታል። አሁንም ይሄ ውይይት ከቀጠለና በደንብ ከሰራን ምርጫ ከባለፈው እንደሚሻል ጥርጥር የለኝም። ግን በእናንተ ኤክስፒሪየንስ ብዙዎቻችሁ ሲኒየር ናችሁ፣ ታውቁታላችሁ። የምርጫ ቦርድ የሚባለው በኢትዮጵያ ታሪክ እንዳሁኑ ገለልተኛና ነፃ ሆኖ በህግ አግባብ የሚሰራ ተቋም ሆኖ ያውቃል ወይ? ታውቁታላችሁ፣ ነበራችሁበት። መንግስት ተቋሙ ነፃ ሆኖ በተሰጠው ህግ ልክ መስራት እንዲችል ሙከራ አድርጓል። የጎደለ ካለስ እናሟላለን። ግን እኛ ነፃና ገለልተኛ ናቸው። በምርጫ ቦርድ ጉዳይ አንድም ቀን እጃችን ገብቶ ያውቅ? አንገባም። በእኛም ጉዳይ ለምሳሌ ምርጫ ሲራዘም ታስታውሱ ከሆነ አንዳንዶቻችሁ እንዲራዘም ብልጽግና አይፈልግም፣ መራዘም የለበትም ነው የኛ አቋም የነበረው። ምርጫ ቦርድ አልችልም አለ። ተመልሰን ተወያየን በማዕከላዊ ኮሚቴ። ምርጫ ቦርድ አልችልም ብሏል፣ ምርጫ ጊዜው እያለፈ ነው፣ ምን ማድረግ አለብን ብለን መታዘዝ አለብን፣ ይሄ የምርጫ ቦርድ ስልጣን እንጂ የእኛ ስልጣን አይደለም በሚል ነው እንጂ ብልጽግና የተቀበለው። ያኔ በኮሮና ሲራዘም የእኛ አቋም የነበረው መራዘም የለበትም ነው የነበራችሁ፣ ታውቃላችሁ። ምርጫ ቦርድም ያውቃል። ግን ታዘዝን። ለምን? እኛ ካላደረግነው ማን ያደርገዋል ብለን። የምርጫ ህጉን ብቻ ሳይሆን ተቋሙ ነፃ እንዲሆን ተሞክሯል። የሲቪል ማህበረሰብ አዋጅ ታውቃላችሁ እንዴት እንደነበረ መደራጀት፣ ኢትዮጵያ ውስጥ የነበረው ችግር አሁን ያለውን ቅድም ባነሳሁት ለሌላ የሚሰሩ ቢኖሩም ግን አዋጁን ተመልከቱት። ተቋሙ ነፃ ሆኖ እንዲያገለግል እንዲሰራ ጥረት ተደርጓል። የፖለቲካ ፓርቲዎች ምዝገባና የስነ ምግባር አዋጅ፣ የፖለቲካ ፓርቲዎች ምዝገባም የስነ ምግባር አዋጅም እንደምታውቁት ነው። እንደ አንድ ፓርቲ ከመሳተፍ ያለፈ ሚና እኛ የለንም። የሰብአዊ መብት ኮሚሽን በአዋጅ ብቻ አይደለም 100% ነፃ ተቋምን ያደረግ ነው። አዋጁ ስልጣን ሰጥቷቸዋል። ነፃ ተቋም ይሁን ብለናል። ጥፋት ካለም ከእናንተ ጋር ተባብረን እናስተካክላለን እንጂ ስልጣን ስላለን በእያንዳንዱ ሪፖርት በእያንዳንዱ ጉዳይ እየገባን ተቋሙን ማዳከም የለብንም ብለን እጃችንን ሰብስበን 5 ዓመት ያው የምታውቁት የነበርንበት ሁኔታ አላደረግንም። ለምን? አዋጁን እኛ ማክበር አለብን።
ታይቶ የሚጠፋ ነገር መሆን የለበትም የሚል ጽኑ አቋም ስለነበረን የጥረሽብር ህጉ የተሻለው መታቆት የሚዲያ ህግ ለውጡ ሲጀምር በድምሩ ሚዲያ የሚባለው ወደ 122 ገደማ ይሆናል። በሬዲዮ በቲቪ በመናም ተደምሮ ለውጡ ሲጀምር ሰሞን 122 ገደማ ነበር። 150 ሚዲያ ጨምሮ አሁን ኢትዮጵያ ውስጥ ከ270 በላይ ሚዲያዎች አሉ። 123% አጠቃላይ ሚዲያ አድጓል። አዋጅ ብቻ አይደለም ሚዲያዎች አድጓል። በቲቪ ስናይ በለውጡ ማግስት 25 ቲቪ ማስተላለፊያዎች ነበሩ። 78 ተጨምሮ 103 ደርሰዋል። ቲቪ ብቻ እድገቱ 312% ነው ከለውጥ በኋላ። ይሄ በየቦታ ያለውን ዩቲዩበር ለማውራው ነው። ሬዲዮ ስንመለከት 52 ሬዲዮ ነበር፣ 73 ተጨምሯል፣ 125 ደርሷል። እድገቱን ብቻ ስናይ 140% ነው ሬዲዮ። ከቋንቋ ጋር የሚያያዘው ቅድም ሲነሳ የነበረው በለውጡ ማግስት በሚዲያ የሚተላለፉ ቋንቋዎች 39 ገደማ ነበሩ። አማርኛ፣ ኦሮምኛ፣ ትግረኛ፣ ሶማሊኛ፣ አፋርኛ፣ ሲዳሚኛ እያለ 39 ቋንቋዎች ነበሩ። ከለውጡ በኋላ 21 ቋንቋ ተጨምሮ በ60 ቋንቋ ሚዲያ ይተላለፋል። ይህንን ቼንጅ ካየን በኋላ 60 መሆን የለበትም 70 እናርገው ሊባል ይችላል። 200 በቂ አይደለም 1000 ሊባል ይችላል። ለውጡ ግን ሲታይ በ6 ዓመት ውስጥ ያለው ለውጥ ከ100% በላይ ሆኖ ሳለ አጠቃላይ ሚዲያውን እድገት ሪኮግናይዝ ማድረግ ካልቻል ቁጥር ስለበዛ ብቻ ምንፈልገው ውጤት አያመጣልንም። ያ ሚዲያ በባህሪው የራሱ አሰራርና የራሱ ነገር አለው። ነገር ግን ከአዋጅ ተቋም ከመስፋት በነጻ እንዲሰሩ ከመድረግ አንጻር ሰፊ ሙከራዎች እንዳሉ ግን የሚካድ ጉዳይ አይደለም። ሰፊ ሙከራዎች አሉ። አቲቲዩድ ችግር አለ። በገንዘብ መዘገብ አለ። 100% መዋሸት አለ። ምንም ነገር በቀልክ እንደ ፊክሽን ዜና መዘገብ አለ። ምንም የሌለ ነገር ምንም ሳያስቡና ሳይጨነቁ መዋሸት አለ። እሱን እንግዲህ ጊዜና ሞራል ህግና ስልጠና ያሻሽለው ቤት ተስፋ አደርጋለሁ። አንዳንዴ በጣም የሚገርሙ ዜናዎች ስለሚሰሙ ለምሳሌ የወንጀል ህግ 60 ዓመት ነው ኢትዮጵያ ውስጥ ሳይሻሻል። አሁን የተዘጋጀው መድብል የጸደቀው አቻ መድብሉ ምን ያክል የወንጀል ህጉን እንደሚያሻሽል ለሁላችንም ግልጽ ነው። እነዚህ ህጎች ናቸው ለተቋማት ፋውንዴሽን የሚሆኑት። እነዚህ ህጎች ላይ ቆመን ነው ውዝፍዳዎቻችን ምን ቀርፈው። ለምሳሌ የምርጫ ህግ አንስታችኋል። በጣም ይገርም ታሪክ ነው። የዛሬ 5 ዓመት ገደማ የእናንተን ሐሳብ ብልጽግና አስቦ ማን እንደነበራችሁ አላስታውስም እናንተን ጠርቶ አቅርቧል። ይሄን ፕሮፖዛል አቅርበን ነበር። በእናንተ ሳይ ግን ብዙም ፍላጎት አልነበረም ያኔ። እኛ ግን ክፍት ነን። ተወያይተን ለኢትዮጵያ የሚበጅ ነገር እስከሆነ ድረስ ምንም በዚህ ጉዳይ ላይ ተጣብቀን እንሙት የሚል አቋም የለንም። ማንኛውም ነገር ተሻሽሎ ሁላችን እስካቀፈን እስካሳተፈና ሀገር እስከፈየደ ድረስ ምንም ጉዳይ የለንም። ደስተኞች ነን፣ አብረን እንሰራለን። ከቆጠራ ከባቢ ምርጫ ጋር የሚያያዝ የራስ የሆኑ ኢሾች አሉት። ከተቋማቶቹ ጋር እያየን እንፈታለን። መዋከብ መታሰር በሚመለከት ግን ከዚህ ቀደም በጣም በርካታ ርማቶች ተደርገዋል። አሁን ተወያይታችኋል። እነዚህ ጉዳዮች በጣም መሻሻል አለባቸው። ተቃዋሚ ፓርቲዎች በድፍኑ መዋከብ አለ፣ ምርጫ የለም፣ ዲሞክራሲ የለም ካላችሁ ለማሳመን ያስቸግራል። ፓርላማ ተቀምጣችሁ ለምሳሌ እርሶ ፓርላማ ገብተው ምርጫ ውስጥ እኮ ሰው እንዲገባ አይደረግም ካሉኝ እንዴት ገቡ እርሶ የሚል ጥያቄ ያስነሳል። ሙከራዎች አሉ። በቂ ነው ወይ ግን? እኔ ማይዳውት በደንብ እንስራበት። ይስፋ ከሆነ ትክክል ነው። እስር በሚመለከትም የእናንተ ፓርቲ አባል የሆነ ሰው
የብልጽግና ፓርቲ አባል መሆን ለመስረቅ መብት ልክ እንደመታወቂያ ካርድ የሚወሰድ ከሆነ ችግር ነው። እናንተም ጋር ይሁን እኛ ጋር ሰው ወንጀል ከሰራ ጥፋት ካጠፋ በኢትዮጵያ ናሽናል ኢንትረስት ከቆመ መጠየቅ አለበት፣ በሕግ አግባብ መጠየቅ አለበት። ለዛ ክፍት መሆን አለባችሁ። እናንተ ጋር ቆሞ ሽብር የሚደግፍ እናንተ ጋር ቆሞ እዚህ ሰላም እያለ እዛ ደግሞ ውጊያ የሚደግፍ ሰው የእናንተ አባል ስለሆነ ብቻ ምንም ነገር አይንካው ካላችሁ ትክክል አይመስለኝም። በእኛ በኩል ግን መርጠን የምናጠቃ ከሆነ ግን ለእኛም ጥፋት ነው፣ ትክክል አይደለም። በእኛ በኩል እየገመገምን ለማረም ለማድረቅ እየሞከርን ነው። ብዙ ለውጥ አለ። አሁን እናሻሽላለን። ጋፕ ባለበት በየዞኑ በየቦታው እናሻሽላለን።